ላለፉት 30 ቀናት በሰሜን ሪጅን የቴሌኮም አገልግሎት የተቋረጠው በመቀሌና በሽሬ እንደ ስላሴ ላይ ያሉ ዋና ጣቢያዎች ያላቸው አማራጭ የመገናኛ መስመሮችና የኮሜርሻል የኃይል አቅርቦት በመቋረጡ የተከሰተ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሪዮት ታምሩ ዛሬ ለጋዜጠኞች በሰጡት ጋዜጣዊ መግለጫ አስታውቀዋል። የአገልግሎት መቋረጡ የተከሰተው በኮር ሳይት ካሉ የደህንነት ካሜራዎችና ከሲስተሞች በተገኘው መረጃ ማረጋገጥ እንደተቻለው ከተቋሙ የጥበቃ ሰራተኞች ውጪ የሆኑ አካላት ወደ ሰሜን ሪጅን ጣቢያዎቹ በመግባት አገልግሎት የማቋረጥ ድርጊት በመፈጸማቸው መሆኑን ወይዘሪት ፍሪዮት በመግለጫቸው አስተዋል። በጀመረ ምታዋቸው እንግዲህ ጋቢ የለበሱት የኛ ጥበቃ ናቸው ማለት ነው። ዲወጡ እየገፋቸው ነው። ኦሬዲ አንደኛው የታጠቁት የኛ ጥበቃ ወጥተዋል፣ ገፍተዋቸው አላሰጥቷቸውና ያው እዚህ ጋር ሲገፈትሯቸው ታያላችሁ። ሌሎች አካላት ከተቆጣጠሩት በኋላም የገቡ ሰዎች አሉ። እነዚያ የገቡ ሰዎች ቀጥታ የሄዱት ወደ ኢኩፕመንት ሩም ወይም ቅድም ያሳዩዋቸው የኮርሳይቱ ዋና ዋና ሲስተሞች ወዳሉበት ነው ማለት ነው። ስለዚህ በወቅቱ ጀነሬተሩ ስላልሰራ ነበር ወይ ባትሪው ተበላሽቶ ነበር ወይ ብለን እኛ እዚህ ቁጭ ብለን ስናረግ የነበረው መላምትን ያው ፊዚካሊ እንደጠፋ ሸቶፍ እንደተደረገ ማረጋገጫ ከዚህ አግኝተናል ማለት ነው። ስለዚህ በዋናነት አገልግሎት የተቋረጠበት ምክንያት እንዲጠፋ ፊዚካል ኢንተርቬንሽን ስለነበረው ነው ማለት ነው። ይሄ ሪከርድ ያገኘ ነው እንግዲህ በአጋጣሚ ሆኖ ሌሎች ነገሮች ሁሉ ሲጠፉ የሲሲቲቪው ፓወር የሚያገኝበት ባለመጥፋቱ ሪከርድ አድርጎት ይዞት ቆይቷል። ሳይሰረዝም ሳይጠፋም አግኝተናል። ካፕቸር ያደረገው ግን እስከዚህ ቀን ማለትም እንደምታዩት ማለት ነው ኖቬምበር 4 ላይ እስከ ወይም ደግሞ በእኛ ከሰዓት እስከ 10 ሰዓት ከአድረስ ገደማ ነው ሪከርድ አድርጎት። ከዛ በኋላ ግን የሆነ ሰው ገብቶ የመጨረሻው ሰው ገብቶ ሲያጠፋው ይታያል የደህንነት ካሜራውንም ማለት ነው። ከደህንነት ካሜራዎቹና ከሲስተሞቹ የተገኙ መረጃዎችና ማስረጃዎችም ለፌደራል ፖሊስ ለምርመራ መላካቸው የተገለጸ ሲሆን የፌደራል ፖሊስ ዝርዝር ምርመራውን ሲያጠናቅቅም በማንና ለምን ምክንያት እንዲቋረጥ ተደረገና ዝርዝር የምርመራ ውጤቶቹ ይፋ እንደሚደረጉም የተገለጸ ሲሆን የሰሜን ሪጅኑ የቴሌኮም አገልግሎት መቋረጡን የሚጠቁም መልእክት ለቴክኒክ ቡድኑና ለቴሌኮም አመራሮች ከደረሰበት ጥቅምት 24 ቀን 2013 ዓ.ም ከሌሊቱ 6 ሰዓት ከ37 ደቂቃ ጀምሮ በሪጅኑ ያለውን የኔትወርክ ሁኔታ ለመፈተሽና አማራጭ መንገዶችን በመጠቀም አገልግሎቱን ለማስጀመርና ሌሎች ጥቃቶችም ጭምር እንዳይከሰቱ ከፍተኛ ጥረቶች ሲደረጉ መቆየታቸውን የገለጹት ስራ አስፈጻሚዋ በዚህም በሀገር ደህንነትና ኢኮኖሚ ላይ ከፍተኛ ጉዳት ሊያስከትሉ ይችሉ የነበሩ የሳይበር ጥቃት ሙከራዎችን ማክሸፍ መቻሉን አንስተዋል። በ14 ቀን ውስጥ ብቻ 39.8 ቢሊዮን አታክ ወይም ደግሞ ኔትወርኩን አታክ ለማድረግ ሙከራ ተደርጓል። እነዚህ አታኮች ጠቅላላ የተላኩ ናቸው፣ ነገር ግን ሰክሰስፉል ያልሆኑ የከሸፉ ናቸው ማለት ነው። በዋናነት እነዚህ አታኮች የገቨርንመንት ሲስተሞችን፣ የራሱን የኢትዮ ቴሌኮም ኢንፍራስትራክቸር እና ሲስተሞችን፣ የኤዱኬሽናል ሲስተም፣ የብሮድካስት ሚዲያ እና ሌሎች በርካታ የሚዲያ አካላትን እና ፋይናንስ ሲስተም ላይ ታርጌት ያደረገ እንደነበረ ከዝርዝር መረጃው ለመረዳት ችለናል ማለት ነው። አገልግሎቱን ለማስጀመር የተከናወኑ ባሉ ሰፋፊ ጥረቶችም የተጎዱ መስመሮችን የመጠገን መልሶ የማቋቋምና አማራጭ የኃይል አቅርቦቶችን የመጠቀም ስራ እየተከናወነ መሆኑንና በዚህም አሁን ላይ በዳንሻ፣ በተርካን፣ በሁመራ፣ በማይጸብሪ፣ በካይድራና በኮረም፣ በከፊል እንዲሁም በአላማጣ ሙሉ በሙሉ የቴሌኮም አገልግሎት ማስጀመር መቻሉ ተገልጿል። የሰሜን ሪጅኑን የቴሌኮም አገልግሎት ሙሉ በሙሉ ለማስጀመር ግን የኃይል አቅርቦት መቋረጥ፣ የቴሌኮም መሰረተ ልማቶች መቆራረጥ፣ በአካባቢው ላይ የሰው ኃይል ለማሰማራት አዳጋች መሆንና ሌሎች አገልግሎቱን ለማስጀመር የሚያስችሉ መሰረታዊ አቅርቦቶች አለመኖራቸው ተግዳሮት መሆናቸውን ገልጸዋል። አንዱ ፓወር ብያቸዋለሁ፣ ሌላው ትራንስሚሽን፣ ሌላኛው ደግሞ እነዚህን ኢንፍራስትራክቸር ለማስተዳደር በቦታው ያሉትን ደግሞ ችግርም ሲገጥማቸው ለመጠገን ያስቀመጥነው አደረጃጀት ላይ ያሉ የተደመደቡ የኖርዝ ሪጅናችንን ማለት ነው ሰራተኞች ሙሉ በሙሉ አሁን አክሰስ ማድረግ አልቻለም። በሪጅኑ ያጋጠሙ ተግዳሮቶችን ፈቶ የቴሌኮም አገልግሎቱን ሙሉ በሙሉ ለማስጀመርም ኢትዮ ቴሌኮም ከኢትዮጵያ ኤሌክትሪክ አገልግሎት፣ ከመንግስት የጸጥታ አካላትና ከትግራይ ክልል ጊዜያዊ አስተዳደር ጋር በቅንጅት እየሰራ መሆኑን ገልጿል። በተለይም ሰራተኞቻችን ወደ ቢሮ እንዲመለሱና አስፈላጊውን መድረግ ያለባቸውን ጉዳዮች ሁሉ አድርገን አገልግሎት ለማስጀመር ኦፕሬሽን እንዲሁም ሰርቪስ ለመስጠት ሲስተሞችን ለመጠገን የነሱ አቬለብል መሆኑም እንደዚሁ ያስፈልጋል። ከሴኩሪቲ አፓራቶሱም ጋር ጥገና ለማድረግ በተለይ ከቦታ ቦታዎች መንቀሳቀስ በተለይ የጸጥታ ችግር ያለባቸው ቦታዎች ላይ
እየሰራን ያለነው ከሴኩሪቲ አፓራተሱ ጋር ነው ማለት ነው።